سلام دينا يستلن تملكا چوچاچن انديت كويتا چوال كاغري تيليفجن الاتاوي اچاچر مراجوچن ودن نانتن نادر سالن مراجوچن با ماقرب اني ملغيتا بلاي كويتا يمادر كيهونال ابراجون هنو በኑሮ ውድነት ምክንያት የሚከፈላቸው ደሞዝ አላኖር ያላቸው ከ25 በመቶ በላይ ሰራተኞቹ በአንድ አመት ውስጥ ስራቸውን በመልቀቃቸው መፍትሄ ሰጠኝ ሲል የሰነ ምግባርና ጸረ ሙስና ኮሚሽን ለፓርላማ ጥያቄ አቀረበ። ለጸረ ሙስና ትግሉ እንዲያግዙ የቀጠራቸው ሰራተኞቹ የሚከፈላቸው ደሞዝ ሊያኖራቸው ባለመቻሉ ተቋሙን ለቀው መውጣታቸው ስራዬን አዳጋጅ አድርጎብኛል ብሏል ሲል ሪፖርተር ዘግቧል። የኮሚሽኑ የሥራ አመራር ዋና ሥራ አስፈጻሚ አቶ ተስፋዬ ሻሜቦ ከ2016 ዓ.ም ወዲህ ብቻ 50 ሰራተኞች መልቀቃቸውን ገልጸው የሷይል ፍልሰት የኮሚሽኑ ትልቁ ማነቆ እንደሆነም ተናግረዋል። ገንዘብ ሚኒስቴር ኤምኢአ ፓወር ከተባለ ከተባበሩት አረብ ኤሚሬቶች ኩባንያ ጋር 300 ሜጋዋት ኃይል የሚያመነጭ ፕሮጀክት ለመገንባት የሚያስችለውን ስምምነት ተፈራርሟል። ይህ በሶማሌ ክልል ለመገንባት የተፈራረሙት ፕሮጀክት አይሻ የነፋስ ኃይል የተሰኘ ሲሆን 600 ሚሊዮን ዶላር እንደሚፈጅም ተነግሯል። ፕሮጀክቱ ለ2000 ዜጎች የሥራ ዕድል ይፈጥራል ተብሎ የሚጠበቅ ሲሆን ሲጠናቀቅም በአመት 1.22 ቴራዋት የኤሌክትሪክ ኃይል ያመርታል ተብሎ እንደሚጠበቅ ሚኒስቴር መስሪያ ቤቱ ገልጿል። የምስራቅ አፍሪካ ኢኮኖሚ ማህበረሰብ ጦር ከኮንጎ የተለያዩ ግዛቶች መውጣት ጀመረ። ኮንጎ የጦሩን ታለኮ ለማደስ ፈቃደኛ ባለመሆኗ ነው ተብሏል። በተጨማሪም የጦሩን ቁስቀሳሴ ውጤት አልባ ሆኖብኛል በማለቷ እንደሆነም ቲአርቲ ወርል ዘግቧል። በኮንጎ የሚገኘውና ኤም 23 የተሰኘውን አማጺ ቡድን ለመፋለም በአገሪቱ የሰፈረው የምስራቅ አፍሪካ ኢኮኖሚ ማህበረሰብ ጦር ከደቡብ ሱዳን፣ ኬንያ፣ ኡጋንዳና ቡሩንዲ የተውጣጣ ነበር። በቀይ ባህር ላይ የሚገኙ የአሜሪካ መርከቦች ላይ ጥቃት መድረሱን ፔንታጎን አስታውቋል። ተቋሙ እንደገለጸው በቀይ ባህር የሚገኙ የጦርና የንግድ መርከቦች ላይ ጥቃት መሰንዘሩ መረጃ ደርሶናል ያለ ሲሆን ስለ ጥቃቱ ሌሎች መረጃዎችን ወደፊት እንደሚያሳውቅ አናደሉ ዘግቧል። በቀይ ባህር አካባቢ የአሜሪካ መርከቦች ላይ ጥቃት ሲሰነዘር ይህ ለመጀመሪያ ጊዜ አይደለም የተባለ ሲሆን በተለይም በእስራኤልና ሐማስ መካከል እየተደረገ የሚገኘው ጦርነት ከተቀሰቀሰ በኋላ ጥቃቶቹ በርከት ማለታቸው ይነገራል። የአሁኑን ጥቃት የሰነዘረው ማን እንደሆነና ከየት አቅጣጫ የተሰነዘረ እንደሆነ ፔንታጎን በግልጽ አለማሳወቁም በዘገባው ተጠቅሷል። አይሳይስ የተሰኘው አሸባሪ ቡድን በደቡባዊ ፊሊፒንስ ክፍል በአንድ የካቶሊክ ቤተ እምነት ውስጥ ለደረሰው የቦምብ ፍንዳታ ኃላፊነቱን ወስዷል። በፍንዳታው የአራት ሰዎች ሕይወት ያለፈ ሲሆን በርካታ ቁጥር ያላቸው መቁሰላቸውን አልጀዚራ ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ስለተከታተላችሁን እጅግ አድርገን እናመሰግናለን።